ሰላም ሰላም ደግጅትልኝ የዩቲዩብ ቻናል ተከታታዮች እንደምን አላችሁ? ከኔ ጋር ሰላም ሁሉ መልካም አዲስ ሰማችሁ ባላመጣችሁ ለባዮች እንኳን ሰላም ቆያችሁ ያልኩኝ ዛሬ እንደተለመደው በሌላ ቪዲዮ መጥቻለሁ። ዛሬ ሸታችሁ የመጣሁት ጸጉራችንን በፍጥነት ለማሳደግ የሚረዳንን የጸጉር ማስክ ነው ማለት ነው። አብራችሁን ቆዩ። እንግዲህ የሚያስፈልጉን ግብአቶች እነዚህ ናቸው። ፊት ለፊት እንደምታያቸው ማለት ነው። በመጀመሪያ እንቁላል ያስፈልገናል። ሁለት እንቁላል እዚህ ጋር ፊት ለፊት እዚህ ጋር ሎሚ ያለኝ፣ ሁለተኛው ደግሞ የወይራ ዘይት እንደዚህ ያስፈልገናል። እንደዚህ እንደምታዩት ማለት ነው። ሌላው ዘይት ደግሞ የጉሎ ዘይት፣ ይሄ የጉሎ ዘይት ነው። እንዲሁም ደግሞ ኮኮናት ኦይል ያስፈልገናል ማለት ነው። በመጨረሻ ደግሞ እዚህ ጋር እርጎ አለኝ። እርጎ በግዴታ እነዚህን ነገሮች አንድ ላይ አድርገን እንዴት እንደምንጠቀመው አሳያቸዋለሁ ማለት ነው። ከዚህ ጋር አለኝ። እዚህ ጋር በተዘጋጀው እቃ ላይ መጀመሪያ እንቁላል ይሰራሉ። እንቁላሉን በነገራችን እንደ ጸጉራችሁ ብዛት እንደማለት ትችላላችሁ፣ አንድም ማድረግ ትችላላችሁ እንደናንተ ፍላጎት ማለት ነው። ቀጥሎ ሊጎሩ እንጨምራለን። እኔ ጸጉሬ ትንሽ በዛ ስለሚል ብዙንም ነው የማደርገው ስለማይበቃኝ ማለት ነው። እናንተ ደግሞ እንደ ጸጉራችሁ ብዛት እርጎም ግማሹን መጠቀም ትችላላችሁ። ቀጥሎ ደግሞ ዘይቱን ነው የምንጨምረው። ይሄ የወይራ ዘይቱ ማለት ነው። ሳይበዛ አንድ ማንኪያ ወይም ሁለት ማንኪያ እንደዚህ በቂያችሁ ነው፣ በትልቁ ማለት ነው። ሌላ ደግሞ እንደዚሁ የጉሎ ዘይት እንደምታዩ ማለት ነው። መጨረሻ ላይ ሎሚ ነው የምንጨምርበት። ሎሚው በነገራችን ላይ አንደኛ ነገር የእንቁላሉን ሽታ ለማስወገድ በጣም ይረዳናል። ሽታ እንዳይኖረው ምክንያቱ እንቁላል ትንሽ ሽታው ከበድ ስለሚል ይሄ ሎሚው ሽታውን ያስወግድልናል። ሁለተኛ ነገር ጸጉራችን እንዲያብረቀርቅና ወዛማ እንዲሆን ያደርግልናል። ሌላው ደግሞ ምንድነው ፎረፎር ለምሳሌ ካለብን ጸጉራችን የሚያሳክከን ነገር ካለ እሱንም ያስወግድልናል፣ ይከላከልልናል ማለት ነው። ስለዚህ ማንኛውም የጸጉር ማስክ ስትጠቀሙ ሎሚ ብትጠቀሙ በጣም አሪፍ ነው። ጥሩ ጠቀምበት አቁ እያስባሉ። ስለዚህ ግማሽ ሎሚ ከጨመራችሁበት በኋላ እንዲሰራ እንደዚህ በደንብ ከመታመን በኋላ አሁን በቃ ጸጉራችን ላይ እናደርጋለን ማለት ነው። እሺ ጓደኞቼ፣ ይሄን ያዘጋጀሁትን ውህድ አሁን እጠቀማለሁ። አሁን ጸጉሬ ላይ
በደንብ እየከፋፈለ ስርስሩን በደንብ እንትን ማለት ማለት አለብን ማለት ነው። ያን ወደ ውስጥ በደንብ እንትን እንዲልልን እኛ መጀመሪያ ስርስሩን ነው የምንቀባው። እንደዚህ ያደረግን ጫፍ ጫፍን ደግሞ በደንብ በማዋሃድ አለብን ማለት ነው። ለምንትን ቀጭን ስለሆነ እና በትኛው ብሻፍ ይችላል እኮ በአንተ እንደ ውሃ ማነት ስለሚኖረው በደንብ እንደዚህ ቀስ እያለ እንትን ማድረግ አለብን፣ በደንብ እንዲገባልን ማለት ነው ፀጉራችን ውስጥ። እንደምታዩት እንደዚህ አይነት መቀስ ያላችሁ ማሳጅ አድርጉት በደንብ እንዲሆንላችሁ። ከዛም ለሽታሽ ላይ ጫጫቡን በደንብ ቀቁት። ያን ጫጫቡ የመድረቅ ባህሪ ስላለ ጫጫቡ እንደምትላየኔ በደንብ እርሷል ማለት ነው። በደንብ አድርጌ ስላራት ውስጥ አሁን እንደዚህ ጠቀለዋል። መጨረሻ ላይ ከአሁን እነዚህ በቀጫሻ ላይ ነኝ። አሁን ያለ ጋር ተስፋ ነገር አንድም ታል ቀጫሻ ነው። እንደዚህ ሰርካ አደረግን በኋላ እንደዚህ አይነት ሻሽ በደንብ አድርገን ኦኬ፣ ይሄን አልቆል ማለት ነው። አሁን ምናልባት ከቻላችሁ እስከ 5 ሰዓት ድረስ አቁም። ግን መመቻችሁ ከሆነ ደግሞ ቸኩሎ አይነት ከሆነ 30 ደቂቃ ግን በደንብ እንትን እንዲላችሁ ከፈለጋችሁ አንድ ሰዓት በቂ ነው። አንድ ሰዓት ያለ ማቆየት ትችላላችሁ ማለት ነው። ከታጠቁ በኋላ እንደሚመስል ጸጉር ያሳያችኋለሁ። እሺ ጓደኞቼ፣ አሁን ከአንድ ሰዓት በኋላ ማለት ነው ጨርሶ ጸጉር ይጠብዋለሁ። እንደምታዩት ትክክል ነው የሚያደርገው። ዋናው ደግሞ ጸጉር ጤናማነት ነው መጠበቅ ያለብን ጸጉራችን ማለት ነው። ረጅሙና ጭሙን ሳይሆን ጤናማ እንዲሆን ማድረግ ማለት ማለት ነው። ከዛ ከታጠቁ በኋላ ምንም ነገር አልጠቅበት እንደምታዩት መጨረሻ ላይ ይህን እጠቀማለሁ ማለት ነው። ጸጉር ትሪትመንት ነው ይሄ ማለት በጣም አሪፍ ነው። ጸጉር ያፍታታል ይሄ እንትን ማለት ነው። እንደ ቅባት ማየት አይደለም ይሄ ጸጉር እንደ እንትን ነገር ነው። ትሪትመንት ማድረጊያ ነው ማለት ነው። ስለዚህ ከእንትን የሚዘጋጀው ከነጭ ሽንኩርትና የጉሎ ነው እና በጣም ምርጥ ነው የሚጠቀም። ጸጉራችሁ ካጥባችሁ በኋላ ቅባት መጠቀም አትፈልጉ ከሆነ እንደዚህ አይነት ይህን መጠቀም ትችላላችሁ ማለት ነው። በጣም ጸጉር ያፍታታላችሁ። እኔ ሽቶ በጣም ቆንጆ ነገር ለሽታ ራሱ ምርጥ ነው። እንደ ኮንዲሽን አይነት ማለት ነው። ጸጉራችሁ ወዛ ማይደርጓ እንደውም ያፍታታላችሁ ማለት ነው። እንዲፋት ያደርግላችኋል ይህን ነገር ተጠቀሙ ማለት ነው።
ለየዝም ለድዋል ምክንያቱም የኛ ጸጉር አብዛኛው ላይ በጣም አመስሎ ነው። እንግዲህ ከሚያለስልስ ነገር መጠቀም አለብን ማለት ነው። የጸጉር እንደ ክሬም አይነት ማለት ነው ይሄ በውስጥ ላይ ታይሳን ጸጉር ላይ ቆንጆ ሆኗል። ይሄን ለምን ተጠቅመን ከዛም ጸጉር ይለቀቃል ማለት ነው። እናንተ ይሄንን ማስክ በሳምንትም እንዳላቀቃችሁ በሳምንት ጊዜ እንዲሁ በሳምንት ቀን መጠቀም ትችላላችሁ እንዳመቻችሁ ማለት ነው። በጣም ጸጉር ቆንጆ ነው። በጣም ጸጉር ይነላው ያየሁበት ነው። ስለዚህ ወደዳችሁ ተስፋ አድርጋለሁ ማለት ነው። ከወደዳችሁ ቪዲዮውን ላይክ እንዲሁም ደግሞ ሼር ኮሜንት አድርጉ። ማንኛውም አስተያየት ካላችሁ ኮሜንት ላይ አስቀምጡልኝ። እንዲሁም ደግሞ ስለ ቻናሌ ስለነጩ ሰብስክራይብ ማድረጋችሁን አትርሱ። ይሄን ምልክቷን መጫን አትርሱ። ከእንደዚህ ዝም ብላችሁ ቪዲዮሽ ኖቲፊኬሽን ይደርሳችሁ ማለት ነው። በሌላ ቪዲዮ እስከምንገናኝ ባላችሁበት ሰላማችሁ ይብዛልኝ። ስለተከታተላችሁ ከልብ አመሰግናለሁ። ሰላም ሁኑ።